ከዛሬ ጀምሮ እስከ ታይሳስ 1 ቀን 2015 ዓ ም ድረስ በሚቆየው ጉባኤው ላይ 1116 የሚሆኑ የፓርቲው ጠቅላላ ጉባኤ አባላት በመሳተፍ ላይ ናቸው የፓርቲው ፕሬዝደንትና የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጊዜ እንዳሉት ፓርቲው በአንደኛ ጠቅላላ ጉባኤው ላይ ያስቀመጣቸውን ውሳኔዎች በመፈጸም ረገድ በርካታ ስኬታማ ስራዎች ተከናውነዋል ከጉባኤው ወዲህ በሰሜን ኢትዮጵያ ለሶስተኛ ዙር የተቀሰቀሰውን ጦርነት ጨምሮ በርካታ ፈተናዎች ማጋጠማቸውን ጠቅሰው ፓርቲው እነዚህን ፈተናዎች በድል በመሻገር አገርን ከፍ ያደረጉ ስኬቶችን ማስመዝገብ ችሏል ብለዋል ለአብነትም በጉባኤው ኢትዮጵያ ስንዴን ኤክስፖርት ማድረግ አለባት የሚል ውሳኔ መቀመጡን ጠቅሰው በዘንድሮ ዓመት ኢትዮጵያ የስንዴ ምርትን ለውጭ ንግድ ማቅረብ ትጀምራለች ብለዋል ከዚያ አኳያ በፓርቲው አንደኛ ጠቅላላ ጉባኤ የተቀመጡ አቅጣጫዎችን ገቢራዊ ለማድረግ የተከናወኑ ተግባራት ፈተናዎችን ወደ ድል በመቀየር ስኬት ማስመዝገብ እንደሚቻል ትምህርት የሰጡ መሆናቸውንም አብራርተዋል ፈተና ችግር ብቻ ሳይሆን እድል የሚሰጥ መሆኑን የአንደኛ ጉባኤያችን ውይይት በከፍተኛ ደረጃ የሚያስተምረን መሆኑን ያመላክታል ሌላ ወሳኙ እና በተለየ መንገድ የተወያየንበት ጉዳይ በሚቀጥለው ጉባኤ ሪፖርት ስንዴ ኤክስፖርት እናደርጋለን በሚለው እንወያያለን ተባብለን ነበር አሁን በአስቸኳይ ጉባኤያችን ሪፖርት ላደረግላችሁ ፈልገው በዚህ አመት ስንዴ ኤክስፖርት እናደርጋለን ብልጽግና ፓርቲ ከተመሰረተ ጥቂት ዓመታትን ያስቆጠረ ቢሆንም በርካታ አባላትን በመያዝ ግን አጉረቀፍ ቀፍ ብሎም ባለመቀፍ ደረጃ የሚጠቀስ ፓርቲ መሆኑን ተናግረዋል ፓርቲው በአፍሪካ በህዝብ ቁጥር ቀዳሚ ከሚባሉ ሀገራት ተርታ የምትሰለፍ ሀገር እየመራ ከመሆኑ ጋር ተያይዞም በቀጣይ በርካታ ስራዎች ይጠበቁበታል ነው ያሉት ለዚህ ደግሞ እውቀትና ክሎትን መሰረት ባደረገ መልኩ እርስ በርስ በመደማ ልንሰራ ይገባል ብለዋል ብልጽግና ወጣት ፓርቲ ቢሆንም ከ12 ሚሊዮን በላይ ሰዎች በአባልነት ያቀፈ ከዓለም 12ተኛ ትልቁን ፖፕሌሽን በአፍሪካ ሁለተኛ ትልቁን ፖፕሌሽን የያዘች ሀገር የሚመራ ድርጅት ነው ይህ ድርጅት ብዙ ነገር ይጠበቅበታል ከሚጠበቅበት ነገሮች መካከል ለውቀት ለክህሎት ለቅንነት ቦታ የሚሰጥ መሆን አለበት ስለምናደርገው ነገር ሁሉ በውቀትና በክህሎት ማንመራ ከሆነ በውስጣችን ደግሞ ቅንነት ከሌለ ውጤቱ የከፋ ይሆናል ኢትዮጵያ የማደግ ተስፋ ያላት ታላቅ አገር መሆኗን የገለጹት የፓርቲው ፕሬዝደንትና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ የድገት ጉዞ እንቅፋት የሆኑ ትርክቶችን መቅረፍ እንደሚገባ ማብራርተዋል በተለይ ያለፉ ታሪኮች የግጭትና መለያየት ምንጭ መሆን እንደሌለባቸው አስገንዝበዋል ከትናንት ትርክቶች ትምህርት በመውሰድ እንዳይደገሙ መስራትና የተሻለ ነገን ለመገንባት በጋራ መቆም ይገባልም ብለዋል ቻገር ብዙ ድላላት መለወጥ ትችላለች ማደግ ትችላለች ያ እንዳይሆን የሚያደርጉ ትርክቶች አስረው የያዙን ነገሮች በቅንነት ተወያይተን ማረም ማድረቅ አለብን አንደኛው የበዳይ ተበዳይ ትርክት ነው ኢትዮጵያ ውስጥ በታሪክ መልካምም ክፉም ነገር ተሰርቶ ሊሆን ይችላል እኛ ወደ ኋላ መለስ ብለን አላግባብ ለማወደስ አላግባብ ለማንኳሰስ የምናደርገው ጥረት በዚያ ዘመን ለነበሩ ሰዎች ምንም ጥቅም የለውም ወደ ኋላ መለስ ብሎ መመርመር ማየት የሚያስፈልገው የተሻለ ነገር ለመስራት ነው መለስ ብሎ ማየት ጠቃሚ ነው ትምህርት ይወሰድበታል ነገር ግን ወደፊት ለመስፈንጠር እንጂ ተጠላልፎ ለመጣል መሆን የለበትም ያጋጠመንን ጦርነት በተቀናጀ መንገድ በጋራ መመከት እንደቻልን ሁሉ ለዘላቂ ሰላም መረጋገጥም የበኩላችንን ሚና ልንወጣ ይገባል ብለዋል ሌብነት ላይ የተጀመረው ትግልም ተጠናክሮ እንደሚቀጥልም አረጋግጠዋል በቀጣይ የፓርቲው አባላት የሚያጋጥሙ ፈተናዎችን ወደ እድል በመቀየር የተሻለች ኢትዮጵያን ለመገንባት የተጀመሩ ስራዎች እንድሳኩ በቁርጠኝነት መስራት እንዳለባቸውም አስገንዝበዋል በአስቾካይ ጠቅላላ ጉባኤው ላይ የሚቀመጡ አቅጣጫዎችን ተግባራዊ ለማድረግ ፓርቲው በቁርጠኝነት እንደሚሰራም አረጋግጠዋል ፈተናን እድል አድርጎ የሚወስድና ከችግር የሚወጣ ጠንካራ ፓርቲ እንድንሆን ፈተና በሰማን ባየን ቁጥር የምንደነብር ሳይሆን ቆም ብለን በሰከነ መንገድ የምንመረምርና ወደ እድል የምንቀይር እንድንሆን አደራ እያልኳችሁ እስከሚቀጥለው ጉባኤ የሚቀመጡ አቅጣጫዎች እሳቢዎች ማስተካከያ ጉዳዮች ብልጽግና በዝርዝር እየመረመረ የሚጠበቅበትን የሚወጣ መሆኑን ላረጋግጥላችሁ ወዳለው የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራ በበኩላቸው ፓርቲው ያካሄደውን አንደኛ ጠቅላላ ጉባኤውን ተከትሎ ከህዝብ የተነሱ ጥያቄዎችን በመመለስ ረገድ ስኬታማ ስራ ማከናወኑን ተናግሯል በተለይ የኑሮ ውድነቱን ለማቃለል ከግዛዊ መፍትሄ ባሻገር እንደ ስንዴ ልማት ባሉ ዘላቂ መፍትዎች ላይ ከፍተኛ ስራ ተከናውኗል ብለዋል የፓርቲውን ውስጠ ዲሞክራሲ የሚያጠናክሩ ሥራዎችን በማከናወን ረገድም የተሻለ ስራ መከናወኑን ተናግረዋል ብልጽግና ፓርቲ ለዲሞክራሲ ተቋማት መጠናከር በቁርጠኝነት እየሰራ መሆኑን ጠቅሰው ከዚያ አኳያ ፓርቲው በአስቾካይ ጉባኤው የምርጫ ቦርድ የሰጠውን የማስተካከያ ሀሳብ ተቀብሎ ተግባራዊ ያደርጋልን ብለዋል ለዲሞክራሲ ተቋማት መጠናከር እንደ ገዢ ፓርቲ ለውሳኔዎቻቸው ተገዢ መሆን ፋይዳው የላቀ መሆኑን በማመን ምርጫ ቦርድ በመጀመሪያው ጉባኤችን ላይ የሰጠውን የማስተካከያ ሀሳብና ውሳኔ ተቀብለን ተግባራዊ ለማድረግ የማዕከላዊ ኮሚቴው በፓርቲያችን መተዳደ ደንብ አንቀጽ 16 ንስ አንቀጽ አምስት መሰረት በሙሉ ድምፅ ወስኗል በዚሁ መሰረት እንሆ ለዛሬው መድረክ በቅተናል